ሴቭ ሳናረግ የጠፋብንን ወርድ እንዴት ሪከቨር ማድረግ እንችላለን ወይም የት ማግኘት እንችላለን የሚለው ነው። ብዙ ጊዜ ሴቭ ሳናረግ የጠፋብን ማብራት ከጠፋ ምናምን ስለሆነ ልክ ስንከፍተው እዚህ ጋር ሪከቨር የሚል ካለ እሱን ክሊክ አድርገን ወደዚህ ያመጣልናል ማለት ነው። በዚህ የዚህ ጋር ሪከቨሪ ፓናል አለው የዶክመንት። ስለዚህ ዶክመንት ሪከቨሪ የሚለው ስር ክሊክ ስናደርግ ይመጣልናል። ከዛ ወደምንፈልገው ቦታ ሴቭ ማድረግ እንችላለን ማለት ነው። ሁለተኛው ሪከቨር ማድረጊያ መንገድ ፋይል ውስጥ ገብተን ከዛ ኢንፎ የሚለውን ክሊክ ስናደርግ እዚህ ጋር ቨርዥንስ የሚላለ እሱን ክሊክ በምናደርግበት ሰዓት ክሊክ ሪከቨር አንሴቭ ዶክመንት የሚላለ እሱን ክሊክ በማድረግ እንገባለን። ከዛ መች ነው ቀኑን አይተን እሱ ላይ ክሊክ በማድረግ ኦፕን ከዛ ያመጣልና እሱን መልሰን ሴቭ ማድረግ